Jesus. You come away sickness in cup. Praise Lord, our God. You save people from their sin. By your blood of Jesus, you come away sickness in cup. Bethel TV, Bethel TV. ረጅም ጊዜ ጀምሮ ወንድማችን በድብቅ ለሰው አይናገርም እንጂ በስኳር በሽታ ይቸገር ነበር። ዛሬ ቤት አብረን ነበር ቁርስ የበላነው። እሱን ቀጥታ ወደ አክም ቤት ላቆጥና አለ ከፓስተር ጋር አብሬ ወደ አገልግሎት ጋር ከዛ ደወለልኝና እንዴ አለ ሄጄ ስመረመር እንደዚህ አሉ ዶክተሮች የምን ስኳር ነው የምታወራው? የምን ስኳር ነው የምታወራው? ለጌታ ክብር ይገባል የሚል ቆሞ ያጨበጭባል። ቆሞ አንድ ሰው ይቀመጣል ሰው ቆሞ ያጨበጭባል። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። እንደዚህ ነው ያላቸው። ይሁንላችሁ የምወስደው መድኃኒት እኮ ይሁንላችሁ ሲል ተሳስተሃል። መድኃኒቱ ላንተ አይገባም። በጌታ ሰላም ወደ ቤት ይሄ ወለ ኢየሱስ ይሁን። እዚህ ቤት ውስጥ 11 ሰዎች አሁን ከስኳር ይፈወሳሉ። አሜን። ቶሎ ነው 11 ሰዎች በላይ ነው ስኳር ያለባችሁ። ቶሎ ነው የፈውሳችሁ ሰዓት ነው። እየሮጣችሁ ነው። አባቴ በዝጄ ላይ አስቀመጥኩ ሙታን ይነሳል ቡራን ይበራል ካሳብች ዘላው ብሌ የተናገርከኝ ቃል ባሉ እምነታቸውን አልፈ አለማመናቸውን አልፈ እኔ ውስጥ ያስቀመጥኩን ቅባት እንድታከብር ጸልያለሁ። የዚህ የፍርናኬ መታሰቢያ እንዲሆን በሰልፍ መጥቶ እግዚአብሔር ረውለት እንዲመሰክሩ ጌታዬን ስለምታረቅ አመሰግናለሁ። አሜን። አሁን ያው በመንፈስ ሆናችሁ ኮኔክት አድርጉ። አብሮኛ ይሄንን ብሉ። አብሮኛ ጋር ስማይልኝ አንቀላፊቼ ነው ተነሳሁት። ከዛ በኋላ ጧት ሆኖ እጄ ቼክአፕ ሲገባ የለም የምን ሱካር ሱካር የምትለው ነገር የለም። እኔ ላይ ሱካር ያገኘሁት አምና ነው። እኔ ከዚህ በፊት ምን ያህል ጊዜ በኔ ላይ እንዳለ አላውቀው። ምርመራ ሲገባ ሱካር አለ። ሱካሩ በጣም ወደ 15.5 ላይ ሄዷል ብሎ ዶክተሮቹ ሲነግሩ በዛ ላይ እኔ እንዴት ነው ነገር ይሆንኩት ብዬ በጥያቄ ኖራለሁ። ነብዩም ባለፈው ሲናገር አንድ ነገር ብሎኝ ነበር። እንዴ ያለ ነው ሲናገር ነበር። አዎ አንተ ለሌሎች ሲጸልይ እንዴት ባንተ ላይ በኔ ላይ ይኖራል ብላ እየተናገርክ ነው ብሎ ሲናገር ነበር። እኔም በዛ ሰዓት አንድ ነገር አለ እኔ ላይ እንዴት ይቀመጣል ነገርማ አሁን ይነሳል። አገልግሎት አዎ አገልግሎት የቸርች እዚህ እቺ ሰጋው ገልደሳ ሰጋው ገልደሳ ሁሉ እየሰለ እኔ ሌላ ላይ እጅ ጭናለሁ። እኔ ላይ ተጫነው በሽታ ለምን አይነሳም ነው እንዴ? እውነት ነው ልክ ነው። ዛሬ ተናግሬያለሁ። በዛ ሰዓት ላይ ድንገት ከኔ ተወሰደ ሄዳ አላገኘውም። እስኪ አላገኘውም በልሽ። ምን አለ ከዛ ሆስፒታል ሄደ ስንቴ ተመረመረ? አው ዛሬ እጄ ተመረመር እጄ ሲመረመር ጽፎ ነው ሰጡት። ባንቴ ላይ ሱካር ሃይ አይደለም ምንም የለም ትክክለኛ ኖርማል ሰው ነው አሉ። ወረቀት ጽፎ ሰጡት አለ። ያው የታል እምነት ይሁን ዘን አምጣሽ ሲመረመር የነበረው ውጤት 18.5 የሚል ነው። አሁን ግን 8.5 ነው የሚለው ሚኒ ኖርማል ነው።